ምን አይነት አጋጣሚ እንደሆነ አላውቅም። ዛሬ 6 ሰዓት አካባቢ ከቀናት በፊት ስለጠፋው ህፃን ምን አዲስ ነገር አለ ህፃኑ ተገኘ እንዴ ብዬ አፋልጉኝ ላለኝ ሰው መልእክት በዚህ መልኩ ላኩኝ። አሁን ግን የሰማሁት ነገር ልብን የሚሰብር ሆኗል። ላለፈው አትማ ቲክቶከራት በሐቅ መንግስት ክትኮን ትባ ማለት ዝናይ ቀደም መንግስቲ አበይ ዓዲ ተጸጊማ አበይ ጽናዕት የድልያ እንታይ የድልያ ክንዴ ኮታ የድልይ ምን ይስጠመይ ምን ይውሽማግለ ምን ይውስህ ዘይበለ ሰላም ከመይለሁም ክብራት ተመልክተናሎም ከም ተልሙድ በሐዲስ ዜናታትን በሐዲስ መዘናገ ቪዲዮታትን ናባሁም ቀድምና አለና ነዚ ቻናል ደግሞ ላይክ ሼር ሰብስክራይብ እንዳገበርኩም ከተበረታቱና በፍቅረ ለማናሐተት ቆላ ሀበን ካሕሱ ዝባሃል ሰሙን ሙሉ ጠፊዩ እንዳተዋህለ እንዳታሐሰበ ይነሩ ህዝግን ሬስኡዮም ተቀቢሎም ቤተሰቡ ማለት በጣም ይዘህዝን እስኪ ሪናየን መለስት ቪዲዮ ምን አይነት አጋጣሚ እንደሆነ አላውቅም። ዛሬ 6 ሰዓት አካባቢ ከቀናት በፊት ስለጠፋው ህፃን ምን አዲስ ነገር አለ ህፃኑ ተገኘ እንዴ ብዬ አፋልጉኝ ላለኝ ሰው መልእክት በዚህ መልኩ ላኩኝ። አሁን ግን የሰማሁት ነገር ልብን የሚሰብር ሆኗል። ላለፈው 1 ሳምንት ሁላችንም መገኘቱን በጉጉት ስንጠብቅ የነበረው መልካም ዜና ሳይሆን ልብን የሚሰብር መርዶ ለመስማት ተገደናል። የ7 ዓመቱ ህፃን ሀበን ካሳ ላይመለስ ተለይቶናል። ለቤተሰቦቹና ለመላው ህዝብ በሙሉ ፈጣሪ መጽናናትን እንዲሰጣችሁ ከልብ እመኛለሁ። ሀበንንም ፈጣሪ በቅፎ ያኑርልን። የቃት ሰርሽሞን ተቆልዕት እንዳ አከበትያ ሴክስ ትገብሮም ዘላሞ በጣም ይዝገርም ዳርጋ ምድፋር ሞ ስቴሪና የነ ዛረብ ዘሎ ቦኒ ብሉ እንዳትባሃል ኣብ ኢንዶኔዥያ ባሊ ዝበሃል ሽም ጽቡቅ መዛወር ገለ ቦታ ኣሎ ኣብኡሲ ኣብ ክንዲ ክትዛናጋ ወይ ክትዛወር ገለገለ ትመጽሲ በቃ ሕማቅ ቪድዮ ገለ ክትሰርሕ መጽያ ተባሂላ ተኸሲሳሲ ተጠቂማ ፖሊስ ተሓቢሮም ኢንዶኔዥያ ካኹምታ ስለዘይፍቀድ ፖሊስ መጽኦም ኣብ ትሕቲ ቀይዲ ኣትዮማ ክሳብ 15 ዓመት ማሰርቲ ክትጽበያ ይኽእል ገለ ተባሂሉ እዛ ጓል ሕጂ ጽብቕቲያ እንግሊዛዊት ያ ጓል 26 ዓመት ያ ንምንታይ ሰብ እንቋዕ ኮነት ተኣሰር ዳ ዝብል ዘሎ ሕጂ እንታይ ስርሓ ፈቆዶ ዩኒቨርሲታት እናኸደት ኣብ ዓዲ እንግሊዝ ወላ ካል ሃገራት ማለት እዩ ኣነ ሕጂ 18 ዓመት ዝገበረ ሰበይ ዝደልን ቤርሊ ሊጋል ኤጅ ዝበሃል ሕጂ 18 ዓመት ዝገበረ ብናፃ ምሳይ ይኹን ኣይክፍለኩምኒ ጥራይ ክቀድሖ ኣብ ዌብሳይት ከብሮ ኣፍቅዱለይ እናበለት ፈቆዶ ዩኒቨርሲታት ኩሎም ወዳቶም እያ ተባሂላ ቶም ቤርሊ ሊጋል ዝኾኑ ዝበሃል በቃ ዳርጋ ሕጂ በቃ ንኣሹ ዝኾኑ ሕጂ 18 ዓመት ዝመሉ ወዳት ማለት እዩ ምእንቲ ከይፍለጡ ሽዑ ዝኾነ ማስ ትገብረሎም ገለ بخمزة بقى حبيبة بخمزة أزي حبيبة بروح attention ناي زينات كده سحبة مليونير كوينا حجي خاني نتايلا أب إنستغرام ده كده كده أنا نبالي متسأله إندونيسيا مالتي نعشوا ودات تلهم حج خاهم كم بنسأ جنود حياة إن شاء الله إلى أو حج بالي أمريكا يكونن إندونيسيا ها أوروبا يكونن نبالي مش مدري شو حدا تتوقع مالتي بجورتاتاسي أزي زحزن سبوده سبي زحزن بجورتاتا نعشوا أودات بق attention مقبرة زحزنهم بزحساس لزلوا من مهاني تفلتن مسنا عشتو دا تحضر يا بريد مالهمش مسوم تحضر فيديو كنت قولهم قصهم كأي شيء فانت أتكبر كأخي تقولوا تحضر مسنا عشتو البوليس حبيرهم ما بجاهم كم زي لعمة أزد لا يبلغ معنا ستون بوليس كاني أيتردهم كمان لو انتي زبلهم زلوخ ما سيتردهم من جمعات تزدوكما نابتا نسا استخارين تامين باس مسوسدهم شعو أبتا ميني باس نسا 14 أودات نصيحهم كلهم كأتاثيرهم هذا قال نعش ودات نابلت نعمش بخيبا بوزح سبع بقى تقطع بوزح سبع تحزن نتابع على دليلاتكم كل المثال نظام ستيل أزيوم نعش زلوا من عسيركم كم زيارة تبالاش وامتحان إلى متعابك ومخا بحق أزخون سبك الراحة خبلاك إنه أب معراوة عدم على شيء بوزح ولدي يحزن حج إندونيسيا حنا نايز خلوا زحزنا ولدي هنا تفدي أتباهي نيرو شو أنتم بولايس كالتيفون من نفتا باس مسؤول مثلني كالتيفون معلش زخون الكاميرات قال فتشناك زخون نقرأ رقمنا نقريلهم كلهم توم سوات مستوى الحوس كابيت ما صرت ندم سريحة أنت واحدة كاب إندونيسيا خبط الرجع ويكاني كم استوى ما صرت خبدنا كبيان الأخير إذا هو حبس التعابي أسكمينيرو بس ناس عندي عبيتن كما يا أبو عبي عندي قال له بزوج سب زاربنا مرة حبيبة كل سبسي بوني بلو قلب زي نايدا تاريخ بلحر ترقنا جن زخولي نبران كمان
أبونا دن بتصبق النابرة أبتصبق بطاني عد إنجليزي عبي وايو دحريو خاني بنشتاع ماتيو نحدا أزيو هابتامنا مهارتاز نبرك ما مهارتاز نبرك هوان تبعها بس أسبع المس نورمال مالتيو هابتام نابرة خاني جزيو نبيرة شو خاطر تفاتحهم والحدا أي كود صورو شو عزاقوال دحريو نورمال ناي أوفيسرة توصرهم نورمال تنعش والد أول ما توصر سرح نرا إذا تسجل حاجة تزاربها سلتشني بقى سلتشني دخلنا في عينا برا كلا عينا برا بقى سلتشني أتمنى كنت بقول على من لا تكبر بقى سلتشني سرحي جديفة تخيله نابزنا نجارات فيديوهات كده سرحات يا معاش نجيب حد كان يسوي ولا بخمسي جنزب عيتواندين حد يجزي خمسة زارين نيرنا ما بزحتن 200 ويبيتن $50 نوحين زتوا زين بإنترنت سألوا فيديو جالس يدن جذب سخف السبسكرايب وبرجالس بلا مالتيو نصح جنتاي فلنا جرا عسى شو منتج زمول قلنا عشتو بالزبل بيزنس بلان يا فيمس كوينا طبعا عسى شو منتج زمول حجي ستيل ما عشتو قلعت يوم هيلو من هيوتي فيرسز مولزولو يكع صراحة هونو كع هيلو من صراحة جمهور زولو مش زين حجي قديات قبرو بقى على نتصفر الدن بلا هذا انتي قديات يرد خمزي هيوتهم كبالاش والهم نبزي إلا نجار كاتوهم قال خلوا عزيز يحسنك كم ويلا أخذ الزار أفاضية حجي لو ما أبين فيرس مش هو على خو لو مصبح كأني أب كم زي فيرس خيري دحر صبح كأخم زي لس كم سرعة توعور بحرك خاز خونه السبب خونه قبل يكلني تبراندا زيو إذا إنكم كنت فتحنا نتايو من قصات نزلت فيديو إندستري كعاز أطرح ينزلون ملو كإلا كأسي الناس كسر حلو حجي بسر الإنترنت إيراب أمريكا تسرحت ولا تخدناها أفريقيا تخيلهم نتسيب إيراب تايلاند تسرحت ولا تخدناها نبزقون عنهم كزرقحي أجي خمس سر حدا كأنسيها ولا تمر تخلون جنزب كلون بقى ولا جنزب تمرت ولا أقول هاي اللون قالوا في مسكوناز دي لخاني تمزقونك أني أطوه كنت أجاء الكذا عبي خايم قلت كم من اليوم ولد بقى كنت أجاء إن عبي نامسي بقى نايزين بقى شعوب كده يقولون بقى يقبطوا أمان لو قايلهم سيمارون يرو بقى على عينك أزقبرهم بشوف أتري أجيت أمكو فتح كم عينة إندستري كله كعدسو طريز اللو بقى كعدسو صلوا زي كأن نقر كاي كلنا هجي بوزح سب كأسيلونا بتعق أبا ومسرطو سيملا سالو مهناتو أي واس أكانو كتور ليبرال مهانت أي واس أكانو هجي نفتعق أبا ومسرطو سيملا سالو أخل سب بقى أخل بالس بوزحات سبات يتعصو إلو تتابعوا أنت حق غير غريب حاجة حنت تقول كبرنا أو إنها مرمرة لما أنا أساسي جهود اللي هو سجن حيز زلوز قداي نايت فيديو جروم زلوز إندستري كم زجب أنا نحر سارحنا لوسي كل سب مالتي نحر كم زجب أنا سارحنا لو بزحنا قات برز نجار لوندي كل تصوي كألدو لكم تحسبوا ويس أي كندينا كبتصو لكم تحسبوا أجابات ريوات لهم فيديو أتحتي بولا لاندو من بسيط أفتح كساتفو بخمك عدسو خلكاني أبكم أنت كنت صحوا حجة أفتح بول كعدسو كالديو ويكأنا خندينا كعدسو في الأوبشنز كبر لكمي أكتب لقى بلوتوث نزل نجار زخول نجار جبران له وحجة من بسيط أفتح كساتفو بخمك عدسو خلكاني تجي ما أفتحكم أنت كنت صحوا يتابعكم سدرايتو مرعون دابلو يشغلوني أنا خبرات تعذبتي سكنابنا يديكو خا نغيتك ور تبعتاي زبال أيفوتوني فلتي ما مسؤول تبعتاي رفعتي كبوليتيكا كم زوج عندنا منم جعافي دحر هذي خمسة يخونن تزاري بقوله دحر حجين عواهتي دقفني رأي إلو تناجر الله سكيرينا ينمر استفيديو أب زخونة يكون إنترفيو قال من عملون يلخون دحر حزي أو زخونة يكون ميديا أو سوشيال ميديا قال أب كلام حتتون نعرفه قليل اللخوم مالتي زي ترى يكونن ناي زخونة يكون ودبون دقافي يكون قدم حزهم تفلتوه نحو حد دقافي نيره عبالو على يكون جن نحو حد دقافي نيره دحر حزي جن نحو حتى نقلي زخونة يكون ناي بوليتيكا ودبات دقافونه يكون انترتينرونه يكون قالونه يكون زي أخنقركم دلي أب سوشيال ميديا يكون أو زخونة ميديا زلني ناي أكتيفيزم صراحتي طاطو خابزبل درجة شو منت مع تغير الله حزي نقرأت كلهم كلير خصاب زخونو أي ملسني أنا بليس بفلايزي الفعاتي تسفا وورلد لود ريبورت بمقوار بلوك بمقوار تتعاورني صبغي مع حساب يدناقر سلازلو مالتي بزح حساب يدناقر يزلو نا تانكيو يغني الله وكرات أسيرون كم زنبرون فلتينا ننجاني نن أدوناي زبالو مارتيو نمتاي كم تأثرون بمنتاي مكنيا كم تأثرون جمع إناقر الله مرحينا عبي عمد مالتيو سكيرينا ينمرست فيديو ቲክቶክ ጋር ተያይዞ በቁጥጥር ስር የዋሉ ወጣቶች ነበሩ። እንዴት ባላችሁ?
ሰላም ነው? አትስቁም እንዴ? ጠቅላይ ሚኒስትር እንግዲህ ከውድ ጊዜው ቀንሰው የቀጣይ ሪሰንትሊ ከቲክቶክ ጋር ተያይዞ በቁጥጥር ስር የዋሉ ወጣቶች ነበሩ። እነዚያ ወጣቶች ለኢትዮጵያ አስፈላጊ ናቸው። ያንን አውድ ተቀላቅለው ፈጥረው ለመማር ስራ ለመስራት መሞከራቸው ሊበረታታ የሚገባው ጉዳይ ነው። ነገር ግን ሲማሩ ከውጭ መማር ያለባቸውን ዕውቀትና መጠበቅ ሴፍጋርድ ማድረግ ያለባቸውን የኛን ባህል የኛን ፍላጎት ከቀላቀሉ ግን ጥፋት ያስከትላል። ለዚያ ደግሞ መገሰጽ መመከር ያስፈልጋል ማለት ነው። ግማሹ ለምን ተያዙ ግማሹ ለምን አልተያዙም ይላል። እኛ ልጆቹን ኢንከሬጅ ማድረግ ነው የምንፈልገው፣ ግን እየገሰጽን እያስተማርን ለምን ለምሳሌ አንድ ሀገር ብንወስድ ስም መጥቀስ ባያስፈልግም ከ16 ዓመት በታች ያሉ ልጆች ሞባይል እንዳይዙ ሕግ ያወጣ ሀገር አለ። ለምን እነዚያ ልጆች ሞባይል ይዘው ከሚያገኙት ዕውቀት በላይ ጥፋት ነው ብሎ አስቧል። ታዲያ እንዴት ቴክኖሎጂ ይጠቀሙ ሲባል ትምህርት ቤት ሲሄዱ ኮምፒውተር አላቸው፣ መምህራን ይቆጣጠራሉ። ቤት ሲገቡ ኮምፒውተር አላቸው፣ ወላጅ ይቆጣጠራል። እዚህ መሃል ግን ስልክ መያዛቸው ጉዳት እንጂ ጥቅም የለውም ብሎ ከልክሏል። ሌላ ሀገር ደግሞ የወሰን እንደሆነ በሳይበር ሴኩሪቲ ተቋም በመገልገል ቲክቶክ በአንድ ሀገር ውስጥ 100% በሚባል ደረጃ ህፃናት ከ16 ዓመት በታች ከሆኑ ከስቴም ውጪ ቲክቶክ ማየት አይችሉም። ቲክቶክ አለ ሳይንስ፣ ማትማቲክስ፣ ቴክኖሎጂ ነክ ጉዳይ እንጂ ያለባበስ ያዘፋፈን ምናምን ነገር ማየት አይችሉም። ዘግቷል። ያ ሀገር ያ ብቃት አለው። ልጆቼ በቲክቶክ በቴክኖሎጂ ስለ ሳይንስ ሲወቁ፣ ስለ ማትማቲክስ ሲወቁ፣ ስለ ፊዚክስ ሲወቁ ከዛ ያለፈው ዕውቀት ግን አያስፈልጋቸውም ብሎ ዘግቷል። ኢትዮጵያ ከዚህ ዓመት በታች ያለው ወጣት ስልክ አያዝ ብላ ህግ ካላወጣች፣ ቲክቶክ ደግሞ ፊልተር ማድረግ ካልቻለች፣ መጠንቀቅ ያለብን ነገር በተለይ ኢንፍሉዌንሻል ምንባል በዛ ሰፈር የምንሰራ ሰዎች በእኛ ምክንያት ብዙ ሰው ሊመረዝ ይችላል። ቢኮዝ ህፃናት አንድ የሚወዱት ሰው አለባበሱ፣ አነጋገሩ፣ ቆመናው ሁሉ ኢንፍሉዌንስ ያደርጋቸዋል። እኛ የሚከተለን ሰው እንዳለ አስበን ጥንቃቄ ካላደረግን የኢትዮጵያን ባህል፣ የኢትዮጵያን እምነት፣ የኢትዮጵያን ፍላጎት የሚቃረን ከሆነ ቴክኖሎጂው አጋዥ ሳይሆን ጥፋት ይሆናል ማለት ነው። ቴክኖሎጂ የምንማርበት፣ የምንጠቀምበት፣ የምናድግበት እንዲሆን በእኛ ውስጣዊ ሁኔታ የተገራ መሆን አለበት። ከዚህ አንጻር ሳይበር ሴኩሪቲ በጣም ከፍተኛ ኃላፊነት ያለበት ተቋም ነው። ይህን እንደሚያሳካ ተስፋ ይደረጋል። ቅድም እንዳየኸው የተለያዩ ሴክተር እየመሩ ያሉ ወጣቶች ኢትዮጵያ ስትራቴጂ በመንደፍ ብቻ ሳይሆን በዚያ ዘርፍ ሊመሩ የሚችሉ አመራሮች በመፍጠርም ከፍተኛ ተስፋ እንዳለ የሚያመላክት ነው። እኔ እንደዛ የተሰማኝ ያንተን ስሜት ባላቅም በጣም ደስ የሚል ቀን የነበረን። እነዚህ ልጆች ያን ያሳካሉ የሚል ተስፋ አለኝ። በመጀመሪያ ዶክተር በለጠ እንኳን ደስ ያለ ለማለት እወዳለሁ። እንደምታስታውሰው ዲጂታል 2025 ሲነደፍ ትንሽ አምቢሺየስ እቅድ ስለነበረና በዲጂታል ሴክተር ስትራቴጂ አውጥቶ የመተግበር ልምምድን ብዛም ስላልነበረን አይሳካም፣ ኢሉዥን ነው የሚል ፍራቻ በስፋት እንደነበር ታስታውሳለህ። በሚያስደንቅ ሁኔታ ከአምስት ዋና ዋና ዘርፎች መካከል አንዱ ስትራቴጂ መሆን አለበት፣ ለኢትዮጵያ ብልጽግና መረጋገጥ አይተኬ ሚና አለው ከሚለው ውሳኔ ጀምሮ ዲጂታልን ከግብርና፣ ከኢንዱስትሪ፣ ከማይኒንግ፣ ከቱሪዝም አስተካክሎ የማየት እይታ ከተጀመረበት ጊዜ አንስቶ ኋላም ስትራቴጂው ተነድፎ የተተገበረበትን መንገድ ስንመለከት ምናልባት በግብርናውም በማይኒንጉም በኢንዱስትሪውም ጥሩ ውጤት እንደመጣ ቢታወቅም የ2025 የዲጂታል ስትራቴጂ 100% በሚባል ደረጃ የተሳካ ስትራቴጂ ነው። ይህን ስትራቴጂ
ይህን ስትራቴጂ በመንግስት መዋቅር ብቻ ሳይሆን አካዳሚያውም እንዲፈትሸው እጋብዛለሁ። ምን ነበር ትልሙ፣ ንድፉ፣ ምን ተሳካ፣ ምን አልተሳካም የሚለውን ለማየት እድል ቢያገኙ አንድን ነገር አርቆ ማቀድ አርቆ ማለም ብቻ ሳይሆን የመከወን ብቃት ከዚያ ውስጥ እንዴት ሊወጣ እንደሚችል የሚያሳይ አስተማሪ ጉዞ ስለነበረ አንተ በዋነኛነት ይህን ስትራቴጂ የሚመራውን ተቋም የመራህ ሰው ስለሆንክ እንኳን ደስ ያለህ ብልህ የሚገባህ ይመስለኛል። የ2030 የዲጂታል ስትራቴጂ መንደርደሪያ ያደረገው 2025 ነው። ግን ዋና ራዕይ ዋና ፍላጎቱ ሰብሰብ አድርገን ስናይ 3 ነገር ለማሟላት ነው። አንደኛው አክሰስ ነው። ሁሉም ዜጎች ከቤታቸው ከሴልፎናቸው ካሉበት ስፍራ የሚፈልጉትን አገልግሎት ማግኘት የሚችሉበትን እድል መፍጠር ነው። ለምሳሌ ቅድም በቴሌኮም ሲነሳ በ2030 የዲጂታል ፔኔትሬሽን በዴታ 90% እንደርሳለን የሚለው የ2030 ስትራቴጂ በጣም ኮንሰርቫቲቭ ከመሆኑ የተነሳ ነው እንጂ ማለም መተለም ያለብን 100% ነው። ምክንያቱም 90% ሰው አክሰስ ኖሮት 10% ዜጋ አክሰስ ከሌለው መንግስት ወዶና ፈቅዶ 10%ቱ ከኋላ ይቅር ግድ የለም ብሎ አምኗል ማለት ነው። ዜጎች እኩል እድል እኩል ሰርቪስ ማግኘት እንዲችሉ የመጀመሪያው ትልሙ አክሰስ ነው። ሁለተኛው ኦፖርቹኒቲ ነው። ኢኳል ኦፖርቹኒቲ ባልሰጠንበት መስክ ባልሰጠንበት ሁኔታ እኩል ተጠቃሚ መሆን አይቻልም። በጾታ ወይም በአካል ጉዳት ምክንያት ወይም በርቀት ምክንያት ዜጎች ሊያገኙ የሚገባውን እድል እኩል የሚያመቻች ስርዓት መፍጠር ያስፈልጋል። ይሄ ዲጂታል 2030 አንዱ እንዲያሳካ የሚፈልገው ነገር ኢኳል ኦፖርቹኒቲ ለዜጎች መስጠት ነው። ምን ማለት ነው? እዚህ ሰበታ ያለ አንድ አርሶ አደር እና ቀሪዳር ያለ ወይም ሽራሮ ያለ አንድ አርሶ አደር ስለ ዌዘር ያላቸው መረጃ የተለያየ ከሆነ በቅርበት ያለው የሚያቅ በርቀት ያለው የማያቅ ከሆነ በኢንፎርሜሽን እጦት ምክንያት ምርታቸው ሊበላሽ ይችላል። ካመረቱ በኋላ ገበያን በሚመለከትም እኩል መረጃ ማግኘት የማይችሉ ከሆነ በመረጃ እጥረት ምክንያት አንደኛው ገበሬ የለፋበትን ዋጋ አያገኝም፣ አንደኛው ገበሬ የለፋበትን ዋጋ ያገኛል። እዚህ አንደኛው አክሰስ ነው፣ ሁለተኛው ኦፖርቹኒቲ ነው። ሶስተኛው እና ዋነኛው ነገር ትረስት ነው። በዜጎችና በተቋማት መካከል ትምምንን ካልፈጠረ ለምሳሌ ሞባይል ይዞ ሰው እቺ ሞባይል ብሬ እንዳሰርቅብኝ በሞባይል መኒ በቴሌብር አልጠቀምም የሚል ዜጋ ካለ ሞባይል ሰራቂ ሳትሆን አመቻች መሆኗን ማሳመን ያስፈልጋል። በተቋምና በዜጎች መካከል ትምምን ካልተፈጠረ የገንዘብ ትራንዛክሽን፣ መማር ማስተማር፣ ስለ ጤና ዳታ መስጠት፣ ደፍሮ ለስራ አፕላይ ማድረግ፣ ፐርሰናል መረጃን በክላውድ ላይ ማስቀመጥ የመሳሰሉ ጉዳዮች የሚታሰቡ አይደሉም። እንደኛ ባለ ማህበረሰብ በጥርጣሬ በስጋት በኮንስፒሬሲ ተሞላ በሚሆንበት ሰዓት ቴክኖሎጂ አሳላጭ መሆን ተስኖት የሚፈራ ከሆነ ዜጎች የማያምኑበት ከሆነ የምናስበውን ነገር አያሳካም። የዲጂታል 2030 የአክሰስ ኦፖርቹኒቲ እና ትረስት ተደምረው አንደኛ ስራን መፍጠር አለባቸው። ለዜጎች በርከት ያለ የስራ እድል መፍጠር አለባቸው። ሁለተኛ ለሀገር እድገት ማረጋገጥ አለባቸው። ማደግ አለብን። ስራና እድገት ብቻውን ግን በቂ አይደለም። ሉዓላዊነት የምንለውን ነገር ደግሞ የሚያረጋግጥ መሆን አለበት።